አበዳሪ ተቋማት ማግኔት የሚፈልጉት ጥቅም ምንድን ነው? ኢትዮጵያ በእንደዚህ አበዳሪ ተቋማት ቁጥጥር ስር ገባችሁን? ወቅቱ ሁለተኛ ዓለም ጦርነት ያበቃበት ጊዜ ነበር። ምራባውያኑ ጦርነቱ ካስከተለባቸው አስከፊው ድመት ለመላቀቅ አንድ መላዘይ ይደዋል። ምራባውያኑ ከአሜሪካና እንግሊዝ አጋፋሪነት IMF እና የዓለም ባንክ የተባሉ ድርጅቶችን መሰረቱ። IMF በጦርነት የተጎዳውን የዓለም ኢኮኖሚ ለማነቃቃትና ለመደገፍ ሲመሰረት፣ የዓለም ባንክ በበኩሉ የመሰረተ ልማትና ፕሮጀክቶች ግንባታ ላይ ትኩረት አድርጎ ለሀገራት ብድርና ድጋፍ ለመስጠት ታቅዶ ተጀመረ። የሁለተኛ ዓለም ጦርነት ተሳታፊ የነበሩ ሀገራት በብዙ የጎዳ ቢሆንም ለአሜሪካ ግን ከሁለተኛ ዓለም ጦርነት ብዙ ጥቅሞችን እንድትጠቀም አድርጓታል። ሁለተኛ ዓለም ጦርነት ከፍተኛ የሆነ የኢንዱስትሪ ምርት ጭማሪ እንዲጨምር አድርጓል። ይህም አሜሪካን ከታላቅ የኢኮኖሚ ድቀት ለማውጣት ተደርቷል። ከሚሊየን በሚሊየን የሚቆጠሩ አሜሪካውያን የጦር መሳሪያ በሚያመርቱ ፋብሪካዎች ውስጥ ስራ ሲያገኙ የስራ አጥነት መጠኑ በከፍተኛ ሁኔታ ተቀንሷል። ጦርነቱ የቴክኖሎጂ ፈጠራን ነሳስቷል። ይህም በተለያዩ መስኮች እንደ አቪሽን፣ ሕክምናና ኤሌክትሮኒክስ እድገት አሳይቷል። ከሁሉም የላቀው ግን ከሁለተኛ ዓለም ጦርነት በኋላ አሜሪካ ከዓለም መሪ ልዕለ ኃያላን አንዷ ሆነች። ይህ አዲስ የተገኘ አቅም አሜሪካ ከጦርነት በኋላ ያላትን ዓለም አቀፋዊ ስርዓት በመቅረጽ ረገድ ትልቅ ሚና እንድትጫወት አስችሎታል። በዚህ ረገድ ደግሞ የዓለም ባንክና IMF በብዙዎቹ ዘንድ ይጠቀሳሉ። ግዙፎቹ አበዳሪ ተቋማት የሆኑት የዓለም የገንዘብ ድርጅትና የዓለም ባንክ ብድር ለመስጠት ተበዳሪ ሀገራት እንዲያሟሉ የሚፈልጓቸው መስፈርቶች አሏቸው። አፍሪካን የመሳሰሉ በርካታ በደህንነት ውስጥ የሚገኙ ሀገራት የሚኖሩባቸው የዓለም ክፍሎች ኢኮኖሚያቸውን ለመደጎሚያና የበጀት ጉድለታቸውን ለመሙላት ከአበዳሪ ድርጅቶችና ከሀብታም ሀገራት ብድር ሲጠይቁ ማየት የተለመደ ሂደት ነው። ብድር ፈላጊ ሀገራትም ብድር ለማግኘት ከአበዳሪ ተቋማት የሚፈልጉትን የፖሊሲ ማሻሻያ ማድረግ ይጠበቅባቸዋል። ረዘም ላለ ጊዜ ከIMF ጋር ድርድር አድርጋ የፖሊሲ ማሻሻያ በማድረግ ብድር ማግኘት ከቻሉት ሀገራት ውስጥ አንዷ ኢትዮጵያ ነች። ኢትዮጵያ ብሔራዊ ባንክ የውጭ ምንዛሪ ተመን በገበያ እንዲወሰድ ይፋ ባደረገበት መግለጫው ከIMF እና ከዓለም ባንክ ብድር ማግኘቱን ገልጿል። ገበያ መር የውጭ ምንዛሪ ተመን ይፋ ከሆነ በኋላ IMF የ3.4 ቢሊዮን ዶላር መረቀቁ ኢትዮጵያ ይህን እንድታደርግ ቻና ሲያደርግ እንደነበር የሚያሳይ ነው። አበዳሪ ተቋማት ብድር ሰጥቶ ወለድ ከመቀበል ባሻገር በተበዳሪ ሀገራት ውስጥ ማሳካት የሚፈልጉት ምንድነው የሚለውን በተመለከተ የምጣኔ ሀብት ባለሙያዎች የተለያዩ ምልከታዎች አሏቸው። በፈረንጆቹ 1945 የሁለተኛ ዓለም ጦርነት ማብቃት ተከትሎ በአሜሪካ የበላይ አጋፋሪነት የተመሰረቱት ሁለቱ ድርጅቶች የተቋቋሙበት የየራሳቸው ዓላማ አላቸው። IMF በጦርነት የተጎዳውን የዓለም ኢኮኖሚ ለማነቃቃትና ለመደገፍ ሲመሰረት፣ የዓለም ባንክ በበኩሉ የመሰረተ ልማትና ፕሮጀክት ግንባታ ላይ ትኩረት አድርጎ ለመስራት ብድርና ድጋፍ መስጠት ጀመረ። የዓለም አቀፍ የገንዘብ ድርጅት ወይም ደግሞ IMF የተባበሩት መንግስታት ዋና ኤጀንሲ በመሆን በ190 አባል ሀገራት የሚደገፍ ዓለም አቀፍ የፋይናንስ ተቋም ሲሆን ዋና ጽህፈት ቤቱ በዋሽንግተን ዲሲ ይገኛል። ለብሔራዊ መንግስታት የመጨረሻ አማራጭ ዓለም አቀፍ አበዳሪ ተደርጎ ይቆጠራል። ተልእኮ ዓለም አቀፍ የገንዘብ ትብብርን ለማጎልበት፣ የፋይናንስ መረጋጋትን ለማስፈን፣ ዓለም አቀፍ የንግድን ለማመቻቸት፣ ከፍተኛ የሥራ ስምሪትና ቀጣይነት ያለው የኢኮኖሚ እድገት ለማስፈን እና በዓለም ዙሪያ ድህነትን ለመቀነስ ቢሆንም ከIMF ብድር ለማግኘት ሀገራት ከዋስትና በተጨማሪ የፖሊሲ ማሻሻያ ማድረግ ያስፈልጋል። ሀገራት ከተቋማቱ ብድርና ድጋፍ ለማድረግ ከሚያደርጓቸው የፖሊሲ ማሻሻያዎች መካከል የመንግስትን ወጪ መቀነስ፣ የሀገራቸውን የመገበያ ገንዘብ ጉልበት መቀነስ ወይም ደግሞ ዲቫሉዌሽን፣ የወጪ እና ገቢ ንግድ ክልከላዎችን ማንሳት፣ የዋጋ ክልከላዎችና መንግስታዊ ድጋፎችን ማንሳት፣ በመንግስት ቁጥጥር ውስጥ የነበሩ ተቋማት ወደ ግሉ ዘርፍ ማዘዋወር ወይም መሸጥ፣ እንዲሁም ሙስናና ብልሹ አሰራርን መቀነስ ዋና ዋናዎቹ ነው ይጠቀሳሉ። ተቋማቱ በተመሰረቱበት ዓመት እየተፋፋመ የነበረው የቀዝቃዛው የዓለም ጦርነት ዓለምን በሁለት ርዕዮተ ዓለም ከፍሎ ውጥረት ውስጥ የከተተበት ነበር። የኮሚኒስትና የካፒታሊስት ርዕዮተ ዓለሞች ከፖለቲካ ባለፈ በኢኮኖሚ ዓለም አካሄድ ላይ የነበራቸው ጽንፍ የቆመ የሆነ ልዩነት ከራሳቸው ተጠቃሚነት አንጻር አገሮችን መሰብሰብና በተለያዩ ወታደራዊ፣ ፖለቲካዊ እንዲሁም ምጣኔ ሀብታዊ መደለያዎች ከነርሱ ጋር የሚቆሙ ሀገራት የመልመል ስራ ላይ ተጠመዱ። የፖለቲካል ኢኮኖሚ ተንታኞች እንደሚሉት የዓለም ባንክና IMF ሚና የሚጀምረው እዚህ ላይ ነው። በአሜሪካ መሪነት የተቋቋሙት ሁለቱ የገንዘብ ድርጅቶች የካፒታሊዝም ሐሳብን ለማሰረጽና የዓለምን ፖለቲካል ኢኮኖሚ ለነርሱ በሚመች መንገድ ለመቅረጽ እንደ ዋነኛ መሳሪያ ሆነው አገልግለዋል።
ያኔው የኮሚኒስት ቀንደኛ ቀንቃኝና የካፒታሊስት ዓለም ተጻራሪ የነበረችው ሶቪየት ህብረት መፈራረስ የምዕራባውያኑ ተጽዕኖ እንዲያብብ በገንዘብና ብድር ደሃገራት ፖሊሲና አስተዳደር መጠብዘዝ የሚችሉበትን ጉልበት አጎናጸፋቸው። የፖለቲካል ኢኮኖሚ ተንታኞች እንደሚሉት ከፍተኛ አቅም ያለው ገበያ የማድንና ተፈጥሮ ሀብት እንዲሁም ከፍተኛ የሰው ሀብት ያለው አፍሪካን በተለይ የምስራቅ አፍሪካን መቆጣጠር ለምዕራባውያኑ ከፍተኛ ጂኦፖለቲካዊ ጥቅም ያለው ነው ብለው ያምናሉ። በነፃ የሚሰጥ ብድር የለም የሚሉት ባለሙያዎቹ ከእያንዳንዱ ብድር እና ድጋፍ ጀርባ አንድም ኢኮኖሚ ሌላ ደግሞ ፖለቲካዊ ጥቅም ታሳቢ ተደርጎ የሚሰጥ እንደሆነ ነው የሚያነሱት። በቅርቡ ኢትዮጵያ ባደረገቻቸው የማክሮ ኢኮኖሚ ማሻሻያዎች መደሰታቸውን የገለጹት የዓለም ባንክና IMF በቀጥታ ፖለቲካዊ ጥቅም ያገኛሉ ተብሎ ባይታሰብም የቻይናንና የሩሲያን ተጽዕኖ ለመቋቋም ከሚጠቀሙባቸው መንገዶች መካከል በአገራት ውስጥ የኢኮኖሚ የበላይነታቸውን ማረጋገጣቸውን ማሳካት ነው። ለበርካታ የውጭ ኩባንያዎች በተለያዩ ዘርፎች ኢኮኖሚያዊ ክፍት በማድረግ ኢትዮጵያ ውስጥ ኩባንያዎች የሚያስገቡት ምዕራባውያን የሀገሪቱ ምጣኔ ሀብት ፖሊሲ የተመቸ እንዲሆን ይፈልጋሉ። በዚህም ብድርና ድጋፍ እንደ ማስያዣ በመቁጠር የፖሊሲ ለውጦች ገቢራዊ በማድረግ ሁለት ጥቅሞች ያገኛሉ። አንደኛው ኩባንያቸው ባልተነካው የደሃ ሀገራት ኢኮኖሚ ውስጥ በመሳተፍ ጥቅም የሚያገኙ ሲሆን፣ ሁለተኛው ደግሞ ቻይና ሩሲያ ወደ ሀያልነት እያደገ የመጣውን የአረቡን ዓለም እንቅስቃሴና ተጽዕኖ በቅርብ በመከታተል ጂኦፖለቲካዊ የኃይል ሚዛን ለማስጠበቅ ያግዛል። በኢህአዴግ ጊዜ ተመሳሳይ ፍላጎት የነበራቸው አበዳሪ ተቋማቱ የፖሊሲ ለውጥ ካልተደረገ ብድር እንደማይሰጡ አቋማቸውን ሲያሳውቁ የወቅቱ መንግስት ወደ ቻይና አዘንብሎ ነበር። ቻይና ብድርና ድጋፍ እንድትሰጥ እንደ ምዕራባዊ የፖሊሲ ለውጦችን በቅድመ ሁኔታ ባታስቀምጥም የብድር ወለድ ምጣኔው አነስተኛ ቢሆንም በፕሮጀክት ግንባታ ላይ በነበራት ሰፊ ተሳትፎ በሰጠችው ብድር ተጠቃሚ ነበረች። አሁን ላይ በተለያዩ የአፍሪካ ሀገራት በስፋት ተግባራዊ እንዲደረግ የሚፈልገው የፖሊሲ ለውጥ አሜሪካ IMF እና የዓለም ባንክ በጋራ ያዘጋጁት ዘ ዋሽንግተን ኮንሰንሰስ የተባለው ማዕቀራዊ ማሻሻያ እንዲደረግ ከሚይዘው የፖሊሲ ስምምነት የሚመነጭ እንደሆነ ይነገራል። የሀገራት የእድገት ልማት ለካፒታሊስቱ ዓለም በሚመች መልኩ እንዲቀረጽ የሚያዘው ይህ የሶስትዮሽ ስምምነት በተለይ በ1980ዎቹ በተለያዩ ሀገራት ላይ ኢኮኖሚያዊ ጉዳትን አስከትሎ ነበር። ስምምነቱ መዋቅራዊ ማሻሻያ በሚል የተቀነበበ ሲሆን መንግስት ለኢኮኖሚው የሚያደርገውን ድጎማ እንዲያነሳ፣ ገበያውን ክፍት እንዲያደርግ፣ የታክስ አሰባሰቡን እንዲያሻሽልና ገቢውን እንዲጨምር፣ በመንግስት የተያዙ የልማት ድርጅቶች በሙሉ ለግል ባለሀብት እንዲሸጡ የሚጠይቅ ነው። ከቅኝ ግዛት ማብቃት በኋላ ቅኝ ገዢዎች በአፍሪካ ውስጥ አቋቁሟቸዋል የነበሩ ግዙፍ ኩባንያዎች የተቋቋሙት መንግስታት ወርሰዋቸው ነበር። መንግስት ገበያውን ክፍት ማድረግ አለበት በሚለው ሳቤ የልማት ድርጅቶቹ ለሽያጭ ክፍት ሲሆኑ ኩባንያዎች መልሰው የገዟቸው ቅኝ ገዢ ሀገራት ነበሩ። በመሆኑም በአንድም ሆነ በሌላ መልኩ ብድሮች ያለ ፍላጎትና ጥቅም ይሰጣሉ ብሎ ማሰብ አዳጋች መሆኑን የሚጠቅሱት የኢኮኖሚ ባለሙያዎች ተወደደም ተጠላም ዓለም የምትመራው በካፒታሊዝም ዓለም በመሆኑ የኢኮኖሚ ነጻነት የሌለው ሀገር ከተጽዕኖ ውጭ ሊሆን አይችልም ባይ ናቸው። ቻይናና ሩሲያ የመሳሰሉት ሀገራት ከምዕራቡ ዓለም ከፍተኛ ሽኩቻ ውስጥ የሚገኙ ይህንን ተጽዕኖ መቋቋም በመቻላቸው እንደሆነ ይጠቀሳል። ብድር በራሱ መጥፎ አይደለም የሚሉት ባለሙያዎች ብድር መጥፎ የሚሆነው በተገቢው መንገድ ጥቅም ላይ ሳይውል ቀርቶ ወደ ዕዳነት ሲቀየር ነው ባይ ናቸው። ከዓለም የንግድ ስርዓት ጋር ተወዳድረን እንጓዛለን ተብሎ ካልታቀደ ኢኮኖሚው ክፍት መደረጉ ሊጎዳ ይችላል። ነገር ግን የሚገኙትን ብድሮች ወደ ምርታማነት መቀየርና መንግስት ምርትን ለማስገባት ሆነ ፕሮጀክቶችን ለመገንባት የሚያስፈልገውን የወጪ ምንዛሬ እጥረት ማጥበብ ይኖርበታል ባይ ናቸው። ከዚህ ባለፈ የኢኮኖሚ መክፈት ተከትሎ ወደ ሀገር ቤት የሚገቡ ኩባንያዎች ወደ ውጭ በሚላኩ ምርቶች ላይ ትኩረት እንዲያደርጉ ቢደረግ በራሳቸው የውጭ ምንዛሬ ስለሚንቀሳቀሱ መንግስት ያለውን የውጭ ምንዛሬ ክምችት ለሀገር ውስጥ ባለሙያዎች ማከፋፈል የሚችልበት አቅም ያዳብራል ብርለታል። ከዚህ ባለፈም ከውጭ የሚገቡ ምርቶችን በሀገር ውስጥ እንዲመረቱ ሰፊ ርብርብ ማድረግና የመንግስት ወጪ መቀነስ ከአበዳሪ አካላት ጥገኝነት የሚያላቅቅ መንገድ እንደሆነ ይነገራል። የኢኮኖሚ ፖለቲካ ተንታኞች እንደሚሉት ብድር ማግኘት እንደ ስኬት የሚታየው ወጪውን ሊመልሱ በሚችሉ ፕሮጀክቶች ላይ ሲውል፣ የማክሮ ኢኮኖሚ አለመረጋጋት ከሚያስከትሉ ስራ አጥነት፣ የውጭ ምንዛሬ እጥረት፣ የኑሮ ውድነት ማሻሻል ላይ የሚሰራበት ከሆነ ከአበዳሪዎች የሚያስቀምጡት ቅድመ ሁኔታ ለመቋቋም ስለሚያስችል እንደ ስኬት ሊወሰድ ይችላል ባይ ናቸው። ከፍላጎት ጋር የሚጣጣም ምርት በገበያው ውስጥ ማሰራጨት ከተቻለ የዋጋ ንረት ስለሚቀንስ፣ በሀብታምና በድሃ መካከል ያለው የኑሮ ልዩነት እንዲቀንስ፣ ዜጎቹም ገንዘባቸውን ቆጥበው ሀብት ማፍራት የሚችሉበት እድል ስለሚፈጠር ምርታማነት ላይ መስራት ወሳኝ እንደሆነ ይነሳል።
ኢኮኖሚው የትኛውንም አይነት ማሻሻልና የቱንም አይነት የውጭ ምንዛሬ ድጋፍ ቢደረግለት ሰላም ካልተረጋገጠ ለማት ማምጣት ስለማይቻል የሚደረጉ ማሻሻዎች በተጨማሪ ቀውስን እንዳያስከትሉ የፖለቲካዊ መረጋጋትና ሰላም ማስፈን ቅድሚያ ሊሰጠው ይገባል። በተጨማሪ ሀገር ከኢኮኖሚ ጥገኝነት የተላቀቀች በሄደች ቁጥር የብድርና የሶስተኛው ወገን ጣልቃ ገብነት ስለሚቀንስ ተጽዕኖ መቋቋም ያስችላል። አበቃን። ሰናይ ጊዜ። ሰላም ለሀገራችን ይሁን።